ሰላም የእውነት ሚዲያ ተከታታዮች፣ አንድ እንግዳ ይዘንላችሁ ቀርበናል። ከኛ ጋር ትቆዩ በትህትና እንጠይቃለን። የዛሬ እንግዳችን ፕሮፌሰር መሐመድ ሀሰን ናቸው። ፕሮፌሰር እንኳን በሰላም መጣ። እንኳን በደህና ቆያችን። አመሰግናለሁ ለመጋበዝ። ቴንክ ዩ። የዛሬ ውይይታችን በአፍሪካ ቀንድ እና በተለይ ደግሞ በኢትዮጵያ ከረንት ሲቹዌሽን ላይ ያተኮረ ይሆናል። ከኤርትራ ጋር ብዙ ግንኙነት አለህና ወደ እሱ እንሄዳለን። ከኢፒኤልኤፍ ጋር ከኤርትራን ፒፕል ሊበሬሽን ፍሮንት ጋር ግንኙነትህ የሚጀምረው ከመቼ ነው በሚለው ጥያቄ እንጀምር። ግንኙነቴ የሚጀምረው ከ1975 ዓ.ም ነው በፈረንጅ አቆጣጠር። የኢፒኤልኤፍ አንደኛ ዋናው መስሪያ ቤት ሞቃዲሾ ያለው የኢፒኤልኤፍ ሪፕሬዘንታቲቭ የነበሩ ነፍሳቸው ሊማረው እና ሀጂ ሳላ ከእሳቸው ጋር ብዙ ቅርበትና ግንኙነት ነበረኝ። ከዛ ወዲህ ካይሮም በሄድኩበት ጊዜ እንደዛው ግንኙነቶች ነበሩኝ። አልፎ ተርፎ ከዛ ወዲህ እዚህ ቤልጅየም ከመጣ ወዲህ ጓደኛዬ እሱም የተሰዋው ዮሐንስ እዚህ የኤርትራ ሪፕሬዘንታቲቭ ነበር እና ከእሱ ጋር አብረን ሰርተናል እና አመራሩም በሞቃዲሾም ሆነ ግንኙነትም ላይ በተለያዩ ጊዜ ተገናኝቻቸዋለሁ እና የቅርብ ግንኙነት ነበረኝ ከነሱ ጋር። በጣም ጥሩ። በኢሮፓያን አቆጣጠር በ1985 ላይ በኢፒኤልኤፍ የተጻፈ ዳክመንት አለና ስለሱም ብዙ ጊዜ ትናገራለህ። የዳክመንቱ ይዘት ስለምንድን ነው? የወጣበት ምክንያት ኢፒኤልኤፍ ከተለያዩ የኢትዮጵያ ድርጅቶችን ጋር ግንኙነት እንዳለው ሆኖ እንደተጠበቀ ሆኖ የኢፒኤልኤፍ አመለካከት አንደኛ የኤርትራን በሚመለከት የሚዘረዝር ከዛ አልፎ ተርፎ ከኢትዮጵያ ጋር እና ከኢትዮጵያ ድርጅቶች ጋር ያለው ግንኙነትን የሚጠነክም የኢፒኤልኤፍ አመለካከት ምን አይነት ኢትዮጵያ ብትኖር ይመረጣል የሚል በዚህ ሶስት ርዕስ ላይ የሚጠነክም ዶኩሜንት ነው። ይሄ በ1985 አዱሊስ ላይ የወጣ የኢፒኤልኤፍ እይታ በኢትዮጵያ ብቻ ሳይሆን በአፍሪካ ቀንድ ላይ ያላቸውን እይታ፣ በኤርትራ ጥያቄ ላይም ያላቸውን እይታ በሚመለከት ነው። በሰፊ በዝርዝር ያወጡ ዶኩሜንቱ ታሪካዊ ነው። እንደ ሴንስ አሁንም ላለው ችግሮች ሁሉ አቅጣጫ ይሰጣል። ይሄ ዶኩሜንት እንደወጣ ትንሽ እንደተቆየ መጀመሪያ የተቃወመው ወያኔ ነው። እነሱም የራሳቸውን ዶክመንት አውጥተው ነበር፣ አወር ዲፈረንስስ ዊዝ ኢፒኤልኤፍ የሚል። ስለዚህ ለማንኛውም ሰው የዛን ጊዜ ሁኔታ ለማወቅ እና አሁን ድረስ እዚህ ያለውን ሁኔታ ለማወቅ የሚገነዘብ ከፈለገ በሰነድ ደረጃ የ1985 ሜይ ላይ አዱሊስ የወጣው ማንበብ ከዛ ወዲህ አብሮ ተያይዞ ደግሞ የኢፒኤልኤፍ የወያኔ መልስ አወር ዲፍረንስስ ዊዝ ኢፒኤልኤፍ የሚለውንም አብሮ ለሚያነብ ሰው ቁልጭ ባለመልኩ ልዩነቶቹ የት እንዳሉ መረዳት ይችላል። ያ ልዩነት አሁንም እንዳለ ነው ያለው። የወያኔው ሞር አይዲዮሎጂካል ጃርጎን ቢኖርበትም መጨረሻው ኮንክሉዥኑ ኢፒኤልኤፍ ለእኛ መልስ ሊሰጥ አይችልም፣ እኛ ለምንታገለው እና ለምንፈለገው ነገር መድኃኒት እኛ ብቻ ነን የሚል ሰፋ ባለ በኩል ጽፏል። እሱንም ወጣቱም ሌላውም ቢያገኘው እና አብሮ ኢንኮንጀክሽን ቢያነበው የተመረጠ ይመስለኛል። ነገሩ ቁልጭ ባለመልኩ እንዲመጣ ዝም ብሎ በሩመር እና በወሬ ከመዘናጋት እንግሊዞች እንደሚሉት ፍሮም ዘ ሆርስ ማውዝ
የኢፒኤልኤፍም የወያኔም ዶክመንት ናቸው፣ ኦፊሻሊ የወጡ ናቸው እና ቢነበቡና እና ልዩነቶቹ ከየት እንደመጡ በምን ላይ እንደሆኑ መገንዘብ ይቻላል። እና በጠቅላላ ከዛ ወዲህ የመጡት ችግሮች ሁሉ እዛ ዶክመንት ላይ ተጠቅሰዋል። በተለይ አድሌስ ክሊር ያስቀምጦታል። እና ማንኛውም ሰው እነዚህን ዶክመንቶች አግኝቶ ቢያነብ ከብዙ ውዥንብር ነፃ ይሆናል ብዬ ገምታለሁ። በጣም ጥሩ። ወያኔ በኤርትራና በኢትዮጵያ ግንኙነት እንዳይኖር ላለፉት 30 ዓመታት ያልቆፈረው ጉድጓድ የለም። የኢትዮጵያና የኤርትራ ሰላም ምንድን ነው ለወያኔ ስጋት የሆነው? የእነዚህ ሁለት ሀገሮች ሰላምስ ምንድን ነው የሚያስፈራው? ወያኔ እንደ ድርጅት ሌላ ራሱ ኢምፖርታንት የሆነ የእሱ አመለካከትና ምን እንደሚፈልግ ወያኔ ምን አይነት ትግራይ እንደሚፈልግ ራሱ ጽፏል። ይሄ የወያኔ ማኒፌስቶ የሚባለው በዛ ማኒፌስቶ ላይ አዲስ የትግራይን ማፕ ካስቀመጠ በኋላ አጠር ባለመልኩ እሱንም ያን ማኒፌስቶ ቅድም ከነገርኳቸው ዶክመንት ጋር አዛምዶ ማንበቡ በጣም የሚጠቅም ይመስለኛል። ወያኔ ምንድን ነው የሚለው? ኢትዮጵያ ውስጥ ያለው ችግር ሊፈታ አይችልም። ሊፈታ የሚችለው በፍቺ ብቻ ነው። ሞላው የትግራይ ሕዝብ ኢትዮጵያ ውስጥ ባለው አስከፊ እነሱ እንደሚሉት አስከፊ የትምክተኛ የአማራ ትምክተኛ ስርዓት ስለሆነ ይሄ አስከፊ ትምክተኛ እስካለ ድረስ አብረን መኖር አንችልም። ስለዚህ ለትግራይ ሕዝብ ያለው አማራጭ ነፃ የሆነ የትግራይ ሪፐብሊክን ማቋቋም ነው ይላል። ይሄ አንደኛው ፖይንቱ ነው። እንግዲህ ይሄ ግሬተር ትግራይ ብሎ ያወጡት ደግሞ ተስፋፊነት አመለካከት አለው። የኤርትራን ልዑላዊነትንም የሚቀበል አይደለም። ለጊዜው አቅሙ ስላልቻለ እንትን ይበል እንጂ ተስፋፍቶ ግሬተር ትግራይ እንደገና የሚስፋፋና እስከ ባህር ድረስ የባህር እንትን አውትሌት እንደሚያስፈልገውም ይፈልጋል። ይሄ ማለት ምንድን ነው? ዳይሬክትሊ ዋና ጠላት ብሎ ያስቀመጠው ከአዲስ አበባ ካለው ስርዓት ይልቅ ሌላ ደግሞ የኤርትራ ነፃነትና ህልውናን የተቀበለ ድርጅት አይደለም። በጽንሰ ሀሳቡ የግድ በዚህ አመለካከት ላይ የሚመራ ድርጅት ጊዜ ይወስዳል እንጂ ከጊዜ በኋላ መጋጨታቸው አይቀርም ነበር። ከዛ በመነሳት ነው ምንም እንኳ አቅሙን ጠንካራ ስላልነበረ እነዚህን ነገሮች ደብቆ መጨረሻ ላይ በነበረው አላያንስ ስልጣንም አዲስ አበባ ከተቆጣጠረ በኋላ ከ91 እስከ 95 ራሱን እያደራጀ ከመጣ በኋላ ህገ መንግስትና ምርጫ በ1995 በፈረንጅ ካካሄደ በኋላ ከሶስት ዓመት በኋላ ነው ኢሜዲየትሊ በ98 ወደ ግጭትና መስፋፋት እና ከኤርትራ ጋር መጋጨትን የጀመረው። ከዛ በፊት እስከ ጦርነቱ ድረስ በዛ በጠረፉ ላይ ችግር እየፈጠሩ ምን እያሉ አለመግባባትን እየፈጠሩ ምን በዚህ ቃ አያልፍም በዚህ ዶሮ አያልፍም በሚል እየነካኩ እንትን እያሉ እስከ መጨረሻ ድረስ መጨረሻ ላይ እዛ ለስብሰባ የመጡትን 8 የኤርትራ ኦፊሰሮችን በጠራራ ፀሐይ ገለው ያ ነው ጦርነቱን ትሪገር ያደረገው። ስለዚህ ለነሱም ባድመ የነሱ ግዛት ነው። ስለዚህ ኤርትራ የሚባለውን ሀገር እንደ ሀገር ምንም እንኳ በ91 ላይ ሪኮግናይዝም ቢያደርጉም በሪፈረንደሙም ሪኮግናይዝም ቢያደርጉም ታክቲካል እንጂ ስትራቴጂካል ሪኮግኒሽን አይደለም በሚል አመለካከት ቀጥታ ከኤርትራ ጋር ኤርትራን እንደ ጠላት እንትን ብሎ ወሯል። ያ ሁሉ ጉዳትም አድርሷል። ስለዚህ ወያኔ በምንም መልኩ ትግራይ ውስጥ ቁጭ ብሎ ነፃ እንኳ ቢወጣ ከኤርትራ ጋር በሰላም የመኖር ፍላጎቱም እቅዱም አልነበረው። ይሄንን ቅድም ከነገርኩት ሁለቱ ደግሞ የአዱሊስንና የ1985 እና የእነሱ አወር ዲፈረንስ ውስጥ ኢፒኤልኤፍ የሚለውን ኢንኮንጀክሽን ከተነበበ አልፎ
የነሱ በ1976 ያወጡትን ማኒፌስቶ ደግሞ እንደገና አብሮ አያይዞ ማንበብ ሶስት ዶክመንት ነው። አራተኛው በጣም ኢምፖርታንት ዶክመንት በፊት በ1990 አዱሊስ እንደገና ሌላ ዶክመንት አውጥቶ ነበር። በጣም ኢምፖርታንት ዶክመንት ነው፣ እሱም መነበብ አለበት። ምንድነው ይሄ የፕሬዝዳንት ኢሳያስ ጋር በዛን ጊዜ ሴክሬታሪ ጀነራል ነበሩ የኢፒኤልኤፍ። ከራዲዮ ድምፅ አፋሽ በሚለው እንትን ትልቅ ኢንተርቪው አውጥቶ ነበር። አንደኛ አንዳንድ በኤርትራ ውስጥ የነበረውን ሁኔታ የሚገልጽ፣ አልፎ ተርፎ የኢትዮጵያና የኤርትራ ግንኙነት ምን ላይ መሰረት እንዳለው፣ ኢትዮጵያ ስለ አሰብና ስለ ምጽዋ እንዴት መጠቀም እንደምትችል በዝርዝር እዛ ላይ ፕሬዝደንቱ ኢንተርቪው አድርገዋል። እነዚህ አራቱን ዶክመንቶች በጣም አስፈላጊ ዶክመንቶች ናቸው። እነዚህን ያነበበ ችግሮቹ ከየት እንደመጡ ቁልጭ ባለመልኩ ማየት ይችላል። ብዙ ነገር ላያስፈልገው ይችላል። አሁን እዚህ ላይ ከአራቱ ዶክመንቶች ውጭ አዲስ ኤለመንት የተጨመረው ምንድነው? የምዕራቡ ሀገር ወያኔን አቅፎ ወያኔን እንደ ራሱ አሽከር አድርጎ ቀጠናው ላይ መጫወት የሚፈልገው ክፍል፣ ይሄ ደግሞ ስድስተኛው ፖይንት ነው። እቺ ኒው ኤለመንት ነች፣ ስልጣን ከተያዘ በኋላ የመጣ እነሱ ከወያኖች ጋር። ለዚህ ደግሞ በጣም ክሊር አድርጎ ሊገልጽ የሚችል ምንድን ነው? በአንድ ጊዜ በ1990 የወያኔ ከፍተኛ ኃላፊዎች የቀድሞ ጠቅላይ ሚኒስትር አቶ መለስ ዜናዊ፣ ስዩም መስፍን፣ ከዛም አልፎ ተርፎ አሁን ዋሽንግተን ያለው ብርሃነ ገብረ ክርስቶስ ያኔ የቲፒኤልኤፍ ሪፕሬዘንታቲቭ የነበረ፣ አሜሪካ ላይ ፖል ሄንዝ የሚባል የአሜሪካ ሰላይ የሆነውን ሰው ተገናኝተው ከሱ ጋር ሰፊ ኢንተርቪው አድርገው ነበር ጠቅላይ ሚኒስትር መለስ ዜናዊ። እና ይሄም ዶክመንት አምሹር ኤርትራኖች ይኖራቸዋል። አብሮ ከነዚህ ቅድም ከጠቀስኳቸው አራት ዶክመንት የመጀመሪያው አዶሌስ የ1885 ከዛ ወዲህ በ1885 በፈረንጅ አቆጣጠር የቲፒኤልኤፍ ከዛ ወዲህ ከዛም በፊት በ1976 ማኒፌስቶ ከዛ ወዲህ በ1990 በፈረንጅ አቆጣጠር የፕሬዚደንት ኢሳያስ ከኢንተርቪው ትልቁ ኢንተርቪው በዚህ በጆርናል ላይ ወጥቷል። ከዛ ወዲህ የጠቅላይ ሚኒስትር መለስ ዜናዊ ረጅም ኢንተርቪው ወደ 30 ገጽ ከፖል ሄንዝ ጋር ያደረገውን አግኝታችሁ ይሄንን አንድ ላይ ደምሮ ላነበበ ሰው ቁልጭ ባለመልኩ ግጭቶች እንደሚመጡ ቁልጭ ባለመልኩ ይታይ ነበር። መቼ ነው ግጭቱ የሚነሳው? ሌላ ጥያቄ ነው። ጊዜውን ጠብቆ ነው የተነሳው እስኪጠናከሩ ድረስ። ግን ግጭት እንደሚመጣና ኤርትራ የሚባለውንም ሀገር እንደ ኤርትራ ኦፊሻሊ ሪኮግናይዝ ያደርጉት እንጂ ሳይኮሎጂካልና ፖለቲካሊ በውስጣቸው ሪኮግናይዝ አላደረጉ። ኦፕንሊ ግን መቃወም አልቻሉም እስኪጠናከሩ ድረስ፣ ኢትዮጵያን በደንብ እስከተቆጣጠሩ ድረስ፣ ራሳቸው ወንበሩ ላይ በደንብ እስከተቆናጠጡ ድረስ ቀስ ብሎ በታክቲካል ደረጃ ዝም ብለው ስራቸውን ሲሰሩ ነበር። ሌላ ቅድም ለጠየቅሽኝ ከኢትዮጵያ ሕዝብ ጋር እና ከኢትዮጵያ ጋር ለምን ግንኙነት አይፈልጉም ለሚለው፣ ወያኔ ስልጣን ከያዘ ጀምሮ አዲስ አበባ ውስጥና ሌላ ቦታ ቀስ እያለ ሲሰራ የነበረው ምንድን ነው? ኤርትራና ኤርትራኖችን ማጥላላት ነበር። ኤርትራኖች ኮንትሮባንድ ይሰራሉ፣ የኤርትራ የጭነት መኪኖች ትራንዚት እቃ ይዘው አምጥተው የእኛን እቃ ይወስዳሉ፣ ኮንትሮባንድ ዳምፕ ያደርጋሉ ምናምን በሚል በዚህን ጊዜ ደግሞ ዳይሬክትሊ በጽሁፋቸው ሳይሆን የነፃ ጋዜጣ በሚሉት የእነሱ መረጃ ክንፌ የሚባለው ሰውዬ በሚሰጣቸው ኢንፎርሜሽን ነበር የሚጻፉ። ይሄ ደግሞ እዛ የነበረውን አንታይ ኤርትራን ሴንቲመንት እንዲቆይና ያንን ሴንቲመንት በኋላ እነሱ ለሚፈልጉት ጦርነት እንጠቀምበታለን ወደሚለውን ለዚህ ኢትዮጵያን ሕዝብ በዛ ጦርነት ላይ አሳስተውታል። ኤርትራን እንደ ወራሪ አድርጎ እንዲቀመጥ አድርጓል። በደንብ በጥሞና አንብቦ እንዲረዳ አላደረጉትም፣ በአይኑ ላይ አሸዋ አስቀምጠዋል። ስለዚህ እነዚህ ዶክመንቶች ኢምፖርታንት ናቸው ለዛ
ከ1990 እንዳውም ከ1976 እስከ 1998 ድረስ ያለውን ሂደት ከዛም አልፎ ተርፎ አሁን ያለው እስካሁን ድረስ ያለውን ሂደት የሚጠቁሙ የሚያስረዱ ማስተማሪያ ሊሆኑ የሚችሉ ዶክመንቶች ናቸው። እኔ በተቻለ መጠን ማንኛውም ኤርትራዊውም ኢትዮጵያውም የአፍሪካ ቀንድም ሌላም ወዳጅም ጠላት የሚሆን ይህንን ዶክመንት የሚያገኙበትን መንገድ መስራት አለባቸው። ይሄ በጣም ኢምፖርታንት ዶክመንቶች ናቸው። ሌላው ሁሉ ዝም ብሎ ቅጥያ ናቸው። የእነዚህ ፖሊሲዎች ቅጥያ ናቸው። የወያኔ ቅጥያ ናቸው። በየቀኑ ሌላ አርዕስቶች እየከፈተ ሊያወራ ይችላል። ዋና መሰረቱ ይሄ ነው። ስለዚህ በምንም መልኩ ኢትዮጵያና ኤርትራ ተረጋግታ እነሱም ገዙት ወይንም ሌላም ሰው ገዛው ተረጋግቶ ግንኙነት ፈጥሮ ቀጠናው ሰላም እንዲኖር አይፈልግም። እነሱ ኢን ዘ ሎንግ ረን የሚፈልጉት ኢንዲፔንደንት የሆነች በእነሱ አቀማመጥ ታላቅ ትግራይ የምትባል ባህር ያላት ትግራይን ይፈልጋሉ። ይሄ አንዱ። ሁለተኛ ኢትዮጵያ ውስጥ እንደ መጀር ጠላት አድርጎ አብረን መኖር አንችልም ያለውን ክፍል ደግሞ አማራ ነው። ስለዚህ አሁን የምታዩ ጦርነት ላይ ለአማራ ላይ የሚያደርጉ ሂሳብ እንወራረዳለን የሚል አነጋገር አላቸው። ይሄ ሁሉ ዘረፋ የምታዩ በጣም ኤክስትሪም አንታይ አማራ ጥላቻና ፕሮፓጋንዳ እንደ ህዝብ ነው የተጣሉት። እንደ አመለካከት ወይንም እንደ ስርዓት አይደለም የተጣሉት፣ እንደ ህዝብ ነው የተጣሉት። ይሄ ሁሉ ዶክመንቶቹ ሁሉጭ ባለመርኩ ያስቀምጣሉ። ጥሩ አንባቢ ለሆነና በውስጡ ያለውን ፈልቅቆ ማየት ለሚችል አድማሱ ሰፊ ለሆነ ሰው ይሄ ክሊር በሆነ መልኩ ያሳያል። እነዚህ ዶክመንቶቹ አሉ፣ ታሪካዊ ናቸው፣ የጠፉት ነገር አይደለም። የዛሬ 1000 ዓመት አለም የታተሙት ቅርብ ጊዜ ነው የታተሙት እና ጥሩ የማንቃትና የማደረጀት ዶክመንቶች ሊሆኑ ይችላሉ። ይህንን ነው ለማለት። በጣም ጥሩ ሚንሽን እንዳደረከው ፕራይም ሚኒስተር መለስ ዜናዊ በ1990 ላይ ከሲአይኤ ጋር ግንኙነት አድርጎ ነበረ ብለሃል እና የወያኔ አጀንዳ ኦልሬዲ ክሊር አድርገህ ገልጸህልናል። ታላቅ ትግራይ በሚለው የተነሳ ስለነበረ ማለት ነው። ምዕራባውያንም በሁለቱ ሀገሮች የሚደረገው ሰላም ደስተኛ አይደሉም። ስለዚህ ወያኔ እና ምዕራባውያን በሁለቱ ሀገር ያላቸው ፓለሲ አንድ ነው ማለት ነው? የተስማሙበት ፓለሲ ያላቸው ማለት ነው ከምዕራባውያን ጋር? የምዕራባውያኖቹ አጀንዳ ከወያኔ አጀንዳ ይለያል፣ ግን በአንድ በኩል ይገናኛል። ለምዕራባውያኖች ወያኔ ቱልስ ነው፣ ማስፈጸሚያ እቃ ነው። ግን ምዕራባውያኖቹ ወያኔን ለረጅም ጊዜ የደገፉት ቀጣናውን እንዲበጠብጥ በሱ በኩል ደግሞ ኤርትራን አዳክሞ ሪጂም ቼንጅ የሚለውን ፖሊሲ ስላስቀመጡ ኤርትራ ከምዕራባውያኖች ጋር ወይ ምዕራባዎችን የጎዳችው ፖሊሲ ሰርታ ማጣት። ልዩነቱ ምዕራባውያኖቹ ያልወደዱት ምንድን ነው? ኤርትራ ይሄ ፍላግ ኢንዲፔንደንት የሆነች ሀገር እንድትሆን ይፈልጋሉ። ኤርትራ ውስጥ ግን ከነፃነት በኋላ እኛ ሀገራችን ነፃ ወጥተናል፣ አሁን መገንባት አለብን። የምንገነባው ደግሞ ሰልፍ ሪላያንስ በሚለው ፖሊሲ ላይ ነው። እኛ በልመናና በምን ላይ የተመሰረተ ግንኙነት አንፈልግም። በሰልፍ ሪላያንስ ኔሽን ቢልዲንግ ላይ የተመሰረተ እነዚህ ሁለቱ ኢምፖርታንት ፒላሮች ነው። ሶስት ኔሽን ቢልዲንግ ኤርትራኖች ከዚህ በፊት በጂኦግራፊ ቢተዋወቁም አሁን ግን በስራ ላይ መተዋወቅ ስላለባቸው ይሄ የሳዋ መመስረት አዲሱን ጀኔሬሽን ከተለያዩ ቤቶች ከተለያዩ ቋንቋ የሚናገሩትን የሚተዋወቁበትና አብሮ የሚሰሩበትና አብሮ የሚደራጁበትን እንትን ፈጠሩ በ1994 ላይ። ይሄ በጣም አስቀይሟል ምዕራቦች። ምዕራቦቹ የሚፈልጉት ያልተደራጀ እንደዚህ አይነት አመለካከት የሌለው በገዢ መደብ እና እነሱ በሚደግፉት ገዢ መደብ የምትገዛ ኤርትራ፣ የሷ ሀብት ግን በመሬቷ ላይ ያለው ሀብትና ምናምንና የሷ ሀብቱን ግን የውጭ አገልጋይ ሆነ እንድትኖር የሚፈልግ አመለካከት አለ። ለዚህ ነው የነሱ ኢምፔሪያሊስቶች ናቸው። ይህ አመለካከት ግን ኤርትራ ውስጥ በሰልፍ ሪላያንስ ላይ የተመሰረተ በኔሽን ቢልዲንግ ላይ የተመሰረተው ምናምን
ነፃ የሆነ ኤንጂኦ የሌለበት በራሳቸው ሰልፍ ሪላይንስ ላይ መገንባት የሚለው አመለካከት እንዳመለካከት አደገኛ ነው። አመለካከት ሰክሲድ ካደረገ ሌላ አፍሪካኖቹም ሊከተሉት ይችላሉ። ይሄ ደግሞ የእኛን ጥቅም በዚህ ጥቁር ኮንቲኔንት ላይ አደጋ ላይ ያመጣል። ስለዚህ አይዲዮሎጂካሊ ስትራቴጂካሊ ቨሪ ደንጀረስ ካንትሪ ብሎ አገሪቷን በደዛ እነሱ ከፍላጎታቸው በመነሳት ይህንን አገር በዛ ላይ ያስቀምጡ። ይህንን ሲያስቀምጡ አደገኛ ነው፣ ቨሪ ደንጀረስ ሀገር ላይ አደገኛ ነው ካሉ ሁለተኛው ስቴፕ ላይ መግባታቸው አይቀርም። ይሄ አደገኛ ሀገር ታዲያ ምንድን ነው የምታደርገው? ይህ አደገኛ የሚመጣው ከፖለቲካ አመራሩ ስለሆነ የግድ ሬጂም ቼንጅ መኖር አለበት ወደሚለው እንትን አሉ። ሬጂም ቼንጅ ለማድረግ ደግሞ ከወያኔ ጋር ተባበሩ እና ኢንተረስታቸው አንድ ሆነ። የወያኔ እዛች ሀገር ላይ መግዛትና ኦክሲጅን እየሰጡት እሱን ስልጣን ላይ ማስቀመጥ ቢቻል ደግሞ ወቅቱ ኤርትራ ውስጥ ያለውን ስልጣን። ለዚህ ነው በ2000 ያደረገው ጦርነት አስመራ እንሄድና መንግስት ገልብጠን ሌላ የራሳችን እንትን ያሉበት ምክንያት ይሄ የእነሱም ስሜት ነው፣ የምዕራቡም ደግሞም ደጋፊዎቹ የሚፈልጉት ነው። ከዛ ወዲህ እንግዲህ አይተናል፣ ሳንክሽኑን በዩ ምኑን በዩ ያልሰሩት ደባ በኤርትራ ላይ አልነበረም። ስለዚህ ሬጂም ቼንጅ የሚለው ለእነሱ ኢዝ ዋን ኦፍ ዘ ሞስት ኢምፖርታንት ፒላር ነው። ይሄ ኤርትራ አይዞሌትድ ሆና እዛ ያለውን ስርዓት በፕሮፓጋንዳ በምን ወጣቱን በማስወጣት ይሄ ሁሉ ባይ ፕሮዳክት ነው፣ የዛ ፖሊሲ ባይ ፕሮዳክት ነው። ከክሊንተን እስከ ዛሬ ድረስ ያለው ፖሊሲ ነው። አሁን በጣም ያበሳጫቸው ነገር የእነሱ አሽከር ይህንን ትልቅ ሀገር ኢትዮጵያ በሚያስተዳድርበት ጊዜ ከጊዜ በኋላ ከ2014 ጀምሮ እስከ 2018 ድረስ በህዝባዊ አመፅ ተነስቶበት መቆጣጠር አቅቶ እንደ አይስክሪም ቀለጠ። ሲቀልጥ ዶክተር አብይ መጡ። ዶክተር አብይ ሲመጡ እነሱ አመለካከታቸው ምዕራባዎቹ በአስቸኳይ ቶሎ ብሎ በ2020 ቁጭ ብለው ለእነሱን ማስፈራቸው አዞ ቶሎ ብሎ ኖቤል ፕራይስ ለዶክተር አብይ ሰጡ። ይሄ ጉርሻ አይነት ነው ወይንም መደለያ መግዣ ማለታቸው ነው በፈረንጆቹ አመለካከት። ግን ዶክተር አብይ እንደዛም ሆኖ አስመራም ሄዶ የነበረውንም ግንኙነት አጠናክሮ ከዛ ወዲህ የሶስትዮሽ አግሪመንት በሶማሊያ፣ በኢትዮጵያ፣ በኤርትራ ላይ መፈረሙ ከኤርትራና ከሁለቱ ጎረቤት ሀገሮች ጋር በሰላም እኖራለሁ፣ እኔ ከጎረቤቶቼ መስዬ ነው የምኖረው፣ አብረን መስራት አለብን የሚለው አመለካከት ደግሞ ከኤርትራ ተሸጋግሮ እዛ በመግባቱ ከዛም አልፎ ቀጠና ላይ እንትን ስላለ ይሄ ደግሞ ትልቅ አደጋ ነው ብሎ ወሰኑ። ለዚህ ነው አሁን ከወያኔ ጋር የሚያቀራርባቸው። ልክ ሰልፍ ሪላይንቱ ምኑ የሚለው አደጋ ነው ብሎ ካስቀመጡ ወያኔ ረድቶ መጣል ነበረባቸው። አደረጉ፣ ተዋጉ፣ አልተሳካም። አሁን ይሄ አዲስ ሲትዌሽን ኒው ሆርን ኦፍ አፍሪካ የሚባለው ሲመጣ ይሄም አደጋ ነው። ይሄ አደጋ ደግሞ አሁን ካልቆመ ቀስ ብሎ ይሄ አፍሪኮም የሚባለው እነሱ ለአፍሪካ የፈጠሩት ናቸው፣ እሱም ሰክሲድ ላያደርግ ነው፣ ሌላ አፍሪካኖች ሊጠቃለሉ ይችላሉ። ስለዚህ ይሄ አዲስ አመለካከት በኢምብሪዩ ደረጃ ገና ሳያድግና ሳይራመድ መቅጨት አለብን የሚለውን ፖሊሲ አስቀመጡ። በ2020 ላይ ራሳቸው በተሰባሰቡበት ይሄ ኢንስቲትዩት ኦፍ ፒስ ኦፍ አሜሪካ የሚለው ተነጋግሮም ብለው አዲስ መስሪያ ቤት ወይም አዲስ ሌላ ስፔሻል ኢንቮይ የሚባል ያልነበረ ነገር ፈጥረው በተቻለ መጠን ያው ወያኔንም እነሱ አድቫይዝ አድርገው ከዛ በፊት ጦርነት እንዲከፍት አደረጉና ያንን አካባቢ መረበሽና ረብሸህ ደግሞ ችግር ፈጥረህ ችግሩን ተጠቅመህ የራስን ፖሊሲ ስራ ላይ ማዋል ወይንም ደግሞ የምትፈልገውን ግብ ለመምታት ይህንን ጦርነት የከፈቱትና እንዲከፈት ያደረጉት ይመስለኛል በስተጀርባ እንጂ ወያኔ አድቫይዝ የሚሰጡት ሳተላይት ከበር የሚሰጡት እንደዚህ ብታደርግ ይሻላል የሚሉት ጥቅማቸው ልክ በተለያየ በሶስቱም ደረጃ እየተገናኘ መጣ። ስለዚህ እነሱ ለትግራይ ህዝብም አስቡ አይደለም፣ ለማንም አይደለም። እንደ ቶርጃን ሆርስ ይህንን ተጠቅሞ የትግራይ ምስኪን ልጆች ሴት እና ወንድ ተጠቅሞ እነሱ አዲስ አበባ ላይ ያለውን ስርዓት መጣል ቢፈልጉ ቢቻል ደግሞ ዋነኛው ዓላማቸው ኢትዮጵያና ኤርትራ አብሮ መስራት የለባቸውም። ወደ ድሮ ያለበት ሁኔታ
ሁለቱም እንደ ጠላትነት እንዲተያዩ ስለሚፈለግና ከዛም አልፎ ተርፎ ወደፊት ኤርትራንም አይዞሌት አድርገን እንደድሮ ማፍረስ አለብን ወይንም ሪጂም ቼንጅ ማምጣት አለብን የሚለው ቅድም የተናገርኩት ሪጂም ቼንጅ አሁንም ስራ ላይ የሚውለው እሱ እና ከዚህ ከመነሳት ነው። እና ኤርትራ ምንም የበደለቻቸው ነገር የለም። አመለካከቱ፣ ሰልፍ ሪላያንሱ፣ አዲስ ሀገርን ገነባለን፣ ኢንዲፔንደንስ የሆነ ፎሬን ፖሊሲ፣ ኢንዲፔንደንስ ኢኮኖሚክ ሪሌሽን አሞንግ ኤርትራያንስ ኤንድ ኢዝ አሞንግ ኔሽንስ፣ ቀጠናው ሰላም መሆን አለበት። ይሄ ሁሉ አመለካከት በአሜሪካና ምዕራባውያን አውሮፓውያኖች ይህንን ቀጠና ለመቆጣጠር ስለሚፈልጉ እዛ አካባቢ ያለውን ቫይረስ ወይንም ደግሞ ሮትን አፕል ብሎ ያስቀመጡት ኤርትራ ነው። ስለዚህ አንቺ አፕል ብትገዢና ሁሉንም አፕል በአንድ ባስኬት ብታስቀምጪ አንዱ የተበላሸ ከሆነ እዛው ባስኬት ውስጥ አለ ኮንታሚኔት አድርጎ ሌላውን ሊያበላሽ ይችላል። ስለዚህ ያ ሮትን አፕልን መጀመሪያ መቁረጥ አለብን ባዎች ናቸው። ያ ፖሊሲ ፌል አደረገ። አሁን ግን የአመለካከት ደግሞ አልፎ ቀጠና ላይ ደረሰ። ቀጠና ላይ መድረሱ አደገኛ ነው። ይሄ ደግሞ ወደ ሌላ ቀጠና ስለሚሸጋገር ማጥፋት አለብን የሚል ፖሊሲ ነው ያዘጋጁት። ለዚህ ነው እነሱ አሁን ይሄ እገዳውንም ሳንክሽኑ ምኑ የሚያመጡት ከዚያ የተነሳ ነው።